የኒያጀሪያ ብሔራዊ አየር መንገድ ለማቋቋም አዲስ ከተዋቀረው የኒያጀሪያ መንግስት ጋር በቅርበት እየተሰራ መሆኑን የኢትዮጵያ አየር መንገድ ጉሩፕ ዋና ስራ አስፈጻሚ አቶ መስፍንጣሰው ገለጹ የኢትዮጵያ አየር መንገድ ኤር ናይጄሪያ የናይጄሪያ ብሔራዊ አየር መንገድ 49 በመቶ ድርሻ ይዞ ለማቋቋም በቂ ዝግጅት ሲያደርግ የቆየ መሆኑ ይታወሳል ይህንን ተከትሎ አየር መንገዱን ለማቋቋም ከናይጄሪያ መንግስትና ባለድርሻ ከሆኑ የናይጄሪያ ባለሀብቶች ጋር ስምምነቶች መፈረማቸው እንዲሁ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፈንጣሰው ለኢዚያ እንደገለጹት የናይጄሪያን ብሔራዊ አየር መንገድ በጋራ ለማቋቋም እየተሰራ ነው ይሁንና በቅርቡ በናይጄሪያ አዲስ መንግስት መዋቀሩን ተከትሎ አየር መንገዱን ወደ ሥራ ለማስገባት በሚያስችሉ ጉዳዮች ላይ ተጨማሪ ውይይቶች ማስፈለጉን ጠቁመዋል ይህንንም ተከትሎ የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች ወደ ናይጄሪያ አቡጃ በማቅናት ከናይጄሪያ መንግስት ተወካዮች ጋር በጉዳዩ ዙሪያ መነጋገራቸውም ገልጸዋል ኢትዮጵያ አየር ናይጀሪያ መንግስት ሌሎች የናይጀሪያ ኢንቨስተርስ ጋር ሆነን ነው ይህ አቋም የተቀየረ ነገር የለም እኛ ብዙ ዝግጅት አድርገናል ለመጀመር አሁን አዲስ የናይጀሪያ መንግስት ሚኒስተሮች ተሾመዋል አዲስ ካቢኔ በቅርቡ ከጥቂት ሳምንታት በፊት ነው የተቋቋመው ለመቀጠል ናይጀሪያ አቡጃ ድረስ ሄደን የመንግስት ኃላፊዎችን ሚኒስትሮችን ሚመለከታቸው ሁሉ አልናግረናል እነሱ ፕሮጀክቱ ውስጥ ራሳቸው ማስተዋወቅ አለባቸው እና እስቲ ትንሽ ጊዜ ስጡን ይህም ፕሮጀክት እንየው ብለውን እየጠበቅ ናቸው የናይጄሪያ ብሔራዊ አየር መንገድ ለማቋቋም የተጀመሩ ስራዎች ለማስቀጠል አዲስ ከተዋቀረው የናይጄሪያ መንግስት ጋር በቅርበት እየተሰራ መሆኑንም ዋና ስራ አስፈጻሚው አረጋግጠዋል የኢትዮጵያ አየር መንገድ ኤር ናይጄሪያ የናይጄሪያ ብሔራዊ አየር መንገድን 49 በመቶ ድርሻ ይዞ ለማቋቋም በቂ ዝግጅት ሲያደርግ የቆየ መሆኑ ይታወሳል